ባወራው አያልቅም ቸርነቱን ፍቅሩን ርራሄው ምሕረቱም ባወራው አያልቅም ቸርነቱን ፍቅሩን ርራሄው ባወራው አያልቅም ቸርነቱን ፍቅሩን ርራሄው ምሕረቱን ባወራ አያልቅም ቸርነቱን ፍቅሩን ርራሄው ምሕረቱን እንደ እግዚአብሔር ያለ እንደ አምላኬ እገረማለሁ እገረማል ወታ ያባራ ዲቫን ማልማሲያት ያልባርዳ ኪባር ባሽዳባ አይኖቻችሁ ብቻ ጨፍኑና እንደ እግዚአብሔር ያለ ኦሆ እንደ አምላኬ ያለ ግርማለሁ እገረማለሁ በምድር ስለ ባወራ አያልቅም ባወራ አያልቅም ቸርነቱ ፍቅሩን ራሄ ያለፉትን ወራቶች ያሰባችሁ ባወራ አያልቅም ቸርፍቅሩን ራሄ ባወራ አስቬላቲያ ባርዳቪ ካታሮዛላ ታሊቫል ባሽዳ ታኮታይ ባርዳቪ ቬልባሮካ ዋልባራቲን ማማ እንደ እግዚአብሔር እንደ እግዚአብሔር ያለ እንዳባ እገረማለሁ እገረማለሁ በምድር ስር እንደ እግዚአብሔር ያለ እንደ እግዚአብሔር ዘባኮ ታራባሪ ካባርዳ ፊባል ሞራሳ ካታይ ዳባሽዳል ማንታል ባርዳ ካታይ በባሎ ኢልቫኖ ማማሲያሞል ባርዳ ካታይ ባራሽዳ ካባሮባ እንደ እግዚአብሔር ያለ እንዳምላኬ እገረማለሁ እገረማለሁ በምድር ስር ከሰው ልጆች መሃል የሚመስል የለም ከፍጥረታት መሃል የሚመስል የለም ከአማልክት መሃል የሚመስል የለም የለም አንተ ብቻህን አምላኬ የዘላለም ከሰው ልጆች መሃል የሚመስል የለም የለም ከፍጥረታት መሃል የሚመስል የለም የሚመስል የለም አንተ ብቻህን አምላኬ ዘላለም እሱ ብቻ ነው ጀራና ፍጻሜ የተሸከመ እሱ ነው እሱ ብቻ ላታሊ ባና ካፓይ ባልባሮዛ ናናኒ ማሶታራ ካሊ ባልባርዳ ኪባሮሲ ባልባ ጅምባሪና ፍጻሜ ከሰው ልጆች መሃል የሚመስል የለም የለም ከፍጥረታት መሃል የሚመስል የለም የለም አንተ ብቻህን አምላኬ ዘላለም እሱ ብቻህን ነው
ባትሆን ፍቅር ባትሆን አባቴ ባትሆን ወዳጄ ባትሆን ባትሸከመ በፍቅር ባትይዘ ፈቅደ ባትምረኝ ምክር ባትመልሰኝ በፍቅር ባትይዘ ፈቅደ ባትምረኝ ምክር ባይመልሰ ስለ ምረት ተመስገን እረ ምን ይሆን ምን ይሆን ነበረ ስለ የእግዚአብሔር መገኘት በዚያ ልጆቻችሁን ከፍ አድርጉና አዛኝ ባትሆን አዛኝ ባትሆን ፍቅር ባትሆን አባቴ ባትሆን ወዳጄ ባትሆን ባትሸከመ በፍቅር ባትይዘ ፈቅደ ባትምረኝ ምክር ባትመልሰኝ በፍቅር ባትይዘ ፈቅደ ባትምረኝ ምክር ባይመልሰኝ ምን ይሆን አባስ ጆባ ካታራባኔ ማርባ ምን ይሆን ምን ይሆን ወታላላ ማራሪያ ማራ ካማራ ጃስ ያዛኝ ባትሆን ይበል ሸባሊያ ተራካት ያሞሴ በደዲ ጋባ ኤሎታና ካታሮ ካባይ ባልማስ ያሞር ዳቢ ባልማራ ዲ ጋባ ኤልታሊያ ሶኮሪያ ማክበ ታበኔ አያምር ምርተኛል ላግዘኛል ምርተኛል ከፊት ከፊት አባዬ ይሄው ዛሬም በህይወታለሁ ዛሬም በፊታለሁ አቅሜ ሆን እንደ ጠላት አሳበኔ ላይ አልሆነም አንተ ያሰብከው በህይወቴ ላይ ሆኗል ዛሬን ማየት ችያለሁ ለነገም ተማመንሃለሁ ማካታራዲ ባሮሳናናናና ተበረ ዛሬን ይዞ ነገ አይለቀኝ ሂድ ብሎ አያባ ያለስከ ያልጠፋ ነው ከእግዚአብሔር ምረት የተነሳ ነው ነገ ዘላና ባራካታይ ዳባኒ ማሶፓርዳ ካቱራ ባልቬና ላማርሺናኒ አሞ ያለስ ጋር እንዳትተላለፉ ከመንፈስ ቅዱስ ጋር አግኙታው ተብቁት ዳሱት ሪባላባር ዛሬን ይዞ ዛሬን ይዞ ነገ አይለቀኝ ይድብሎ አያባር ያለስ ጋር ያለስ ጋር ኑራ ስከመስተ ትድረሰ
በዘላለም መውደዱ ዶኛ በዘላለም መውደዱ ዶኛ ፍቅሩ ይቀንሳል ብዬ አልሰጋም ነፍስስ ከመስተ ነፍስስ አጠገባችሁ ያለውን ሰው እርሱታ በዘላለም ወደዶኝ ፍቅሩ ይቀንሳል ብዬ ዙር ብላችሁ ያንን 2016ን ሲጀምር የነበረውን ቀን አስቡት። መስከረም አንድ በእያንዳንዱ ቀን የእግዚአብሔር ምሕረት ተጨምሮ በእያንዳንዱ ወር የእግዚአብሔር ምሕረት ተጨምሮ ይኸው ዛሬ የመጨረሻው ቀን ላይ ደርሰናል።
ዛሬን ይዞ ነገ አይለቀኝ ሂድ ብሎ አባሬ ኖራለሁ በቤቱ ተሸክሞ ዛሬን ይዞ ነገ አይለቀኝ ሂድ ብሎ ይሄ ጌታ መልካም ያለ ስጋት ኖራለሁ በቤቱ ተሸክሞ ታቃላች ወደዋላ ዞር ብዬ የልጅነቴ ኖራት ሳስበው አስቸጋሪ በነበርኩበት ሰዓት ወይ ማምሽቼ በመመጣበት ሰዓት በር ተዘግቶብኝ ያቃል ወይም ደሞ ሳጠፋ ውጣ ተብዬ ያቃለሁ እና ዛሬም በቤቱ ግን አለ ይሄ ጌታ እንደ ሰው አይደለም አጠገብ ያለ ሰው ይሆነች ትንሿን ነገር ካወቀብ ዘመንን በሙሉ ያቺን ነገር ይያወሳ ነው የሚኖረው ያንን ነገር ይያነሳ እንዲ ስታረግ እንደዚህ ያረገ ነው የሚለው ይሄ ጌታ ግን ሸፍኖ እና የራሱን ልብስ አልብሶ ለምን እንደዚህ እንደማውራ አላቀ ግን ፍተኛው ዘመን የእግዚአብሔር ምረት ቀድሟል የእግዚአብሔር ምረት ቀድሟል የእግዚአብሔር ምረት ቀድሞሻል እሱ አይለቅ እግዚአብሔር አይለቅ እርግጠኛ ሆኝ የነግራለሁ እግዚአብሔር አይለቅ እግዚአብሔር ካስጀመረ እግዚአብሔር ያስጨርሳል ብቻ እግዚአብሔር ይኑርበት ሃሌሉያ ሃሌሉያ